አድማጮቻችን መሰንበት ቻናል ኤፍኤም አዲስ 97.1 ላይ ያደመጣችሁ ትገኛላችሁ። በዚህ ሳምንት የወጣው አልበም መነጋገሪያ ሆኗል። መነጋገሪያ የሆነበት ምክንያት ካዘፋፈኑም ካነሳው ሐሳብም ጋር በተገናኘ ነው። ሙሉ የራሱ ስራዎች ወጥነት ያላቸው የተካተቱበት የመጀመሪያ አልበሙን አውጥቷል። ሰው ሲቀባበሉ ሲነጋገሩበት ነበር። ለማንኛውም ስለ አልበሙ ትንሽ እንጠይቀዋለን። ካስማሰ ብዙ የወሬ ሰው አይደለም እና የተመጠነ ነገር ነው የሚያወራው፣ ግን እኛ እንኮረኩረዋለን ማለት ነው። ሰላም ካስማሰ፣ እንደምን አለ? ጤና ይስጥልኝ። እንዴት ነህ? ሰላም ነው አለን፣ ይመስገን። እንኳን ደስ አለ ብያለሁ። ይህን በቅድሚያ እንኳን አብሮ ደስ አለ። አመሰግናለሁ። እንዴት ነው? እንዴት አገኘኸው የአድማጩን አቀባበል? ጥሩ ነው። እስካሁን ጥሩ አቀባበል ነው ያለው። ጥቂት ቀናቶች ነው ያሳለፍ ነው እና እስካሁን ያለው ጥሩ ነው። ባህልና ወግ በጣም ጠንካራ ቃል ነው። ለምን እንዲህ አልከው? ባህልና ወግ የአልበሙ ስም ባህልና ወግ ነው። ሀሳቡን ያው ማለዳም ተነስቶ የመጣንበት መንገድ ነበረ። ከሱ እሱ አንጻር መፍትሄ ሀሳብ ብለን ያነሳ ነው። ሁላችንም የምንጋራው አንድ ነገር ቢኖር ባህልና ወግ ነው እና ይሄ ህይወታችንን ለማሻሻል የተሻለ ህይወት እንድንኖር የያዝ ነው ወይም የወረስ ነው ወይም ለወደፊት የምናወርሰው ሀብታችን ስለሆነ በዛ መሰረት ስለዚህ መፍትሄ ሀሳብ እናውራ በሚል ነው ርዕሱን እንዲህ ያልነው። ቆንጆ ቆንጆ ሀሳቦች ተነስተውበታል። ስለ ባህል፣ ስለ ወግ ትኩረት ያደረጉ ሙዚቃዎች ናቸው የተካተቱበት እና በተለየ መንገድ የተለያዩ ሰዎች ሙዚቃውን መነሻ በማድረግ ሀሳብ ሲሰጡ እሰማለሁኝ። ካስማሰ ድምፃዊ ነህ፣ ራስን እንዴት ታየዋለህ? እኔ አሁን እንደ አርቲስት ነው ማየው፣ ያው የጥበብ ሰው በሚለው ነው ማስበው። ከስዕልም ከተለያዩ እይታዎች ስለሆነ የሚመጣው እንዳልኩ ባለፈውም ስንገናኝ አንጻር አዲሱ የቤተ ሙከራ ይሆናል ስላልኩ ያው እንግዲህ ብዙ ነገሮችን ነው እያየን ያለ ነው እዛ። ስለዚህ የጥበብ ሰው በሚለው ቢወሰን ጥሩ ነው። መናገር በሙዚቃ መታጀብ ዘፋኝ ያስብላሉ የሚል ጥያቄ አነሶ ስላሉ ነው ምጠቅስልህ። ምንድን ነው መልስ? ማለት ሰዎች ቢያውቁት የምትለው ነገር ምንድን ነው ከአንተ አዘፋፈን ጋር በተገናኘ? እኔ መጀመሪያ ይህንን ስራ መጀመሪያ በግሌ ስሞክረው ሳስበው በአንድ ጊዜ አንድ ሰው ሊናገር የሚችለው አረፍተ ነገር አለ እና በዛ ወሬ ነው ከወሬው ወሬው ራሱ የኛ ሀገር ሰው የሚያወራው የሚነጋገረው ምት አለው የራሱ የሆነ ከዛ እነዚህ ሰዎች ሲነጋገሩ በቤተሰብም በየቦታው ስሰማ ሪትምም መቁጠር ሲጀምር ለካ በራሱ ንግግር የራሱ የሆነ ሙዚቃ አለው እና ወሬ በዜማ ብዬ ነበረ መጀመሪያ ራሴን ስልቱን ለማዳበር የሞከርኩት የነበረው እና ያው ንግግሮቹን ከሙዚቃው ጋር በማስኬድ በዛውም ደግሞ ያው ከሂፕሆፕ ወይም ከራፕ የመጡ ሀሳቦች ስላሉ ያው ራፕ ማለት ሪትምና ፖኤትሪ ማለት ነው ያው ግጥም እና ዜማ እንደማለት ነው። ስለዚህ ግጥሙን ስንጫወተው ያው ንግግር እንዲመስልም ስለሚሆን በዛም ሊሆን ይችላል እንደዚያ የተባለው። ግን ያው ይሄ ሁሉ አንድ የሙዚቃው አንድ አካል። በጣም ጥሩ ካስማሰ፣ በጣም ብዙ አድናቂዎች አሉ እዚህ ትውልድ ላይ እና ምን ያህል ያንተን ስራዎች ሰው ተረድቷቸዋል ወይ ደግሞ ሰው እየተረዳህ ነው አጫወትህን አዘፋፈንህን? እኔ ማስበው ያው እንግዲህ ሰዎቹ አቀባበላቸውን መልእክታቸውንም ሲገልጹ እዛ ስራዎቹ ላይ እኔ እንደወደዱት ማየት ነው የመጀመሪያው ነገር፣ እያዩት እንደሆነ እየሰሙት እንደሆነ ማወቅ ነው። ከዛ ውጪ ግን ለአንድ ጊዜ ብቻ ተሰምቶ የሚበቃ ሳይሆን ሁልጊዜም በየቀኑ ስታየው ወይ ስትሰማው የተለያዩ ሀሳቦችን ታገኝበታለ ብዬ ሰዎች ያገኙበታል ብዬ ነው ማስበው። ስለዚህ አሁን ባይረዱት ቀን እየቆጠረ ይዋሃዳል ከህዝቡ ድባብ ጋር ያስባለሁ። እለት ተእለት ሲንቀሳቀሱ ይሰሙታል። በተለያዩ አጋጣሚዎች ሲሰሙት የተለያየ መፍትሄ ያገኙበታል። ስለዚህ ያው እኔ ማስበው ለህዝቡ መተው ነው። ጣዕሙ ለህዝቡ ቀርቧል። ስለዚህ እንደ ጣዕሙ መጠን እያጣጣመ መፍረድ ይችላል። ትክክለኛ አገላለጽ ይመስለኛል። ካስማሰ፣ የትኞቹ ዘፈኖች ተወደዱ? እንደው የበለጠ ሰዎች ጆሮ ሰጥተው በጣም ደስ ያላቸው ዜማዎች የትኞቹ ናቸው? አንድ ሸሚዜ ሰፍቶኝ የሚል ሙዚቃም አለው እና የትኞቹ ተወደዱ? እስቲ ንገረን ስለ ሙዚቃዎቹ። ያው አሁን እንዳልከው የአገሬ ልጅ የሚልና መላመላ የሚሉት ስራዎች ታላቅ ወንድሜ ጋር የሰራኋቸው ስራዎች ናቸው። ዳንኤል ሰማ ይባላል እና መላመላንም የሰራው ዳዊት የሚባል ዳዊት ብሩ የሚባል ልጅ ነው። ይሄ የአገሬ ልጅ የሚለውን ደግሞ ዳጊ ዳግማዊ ሳሙኤል የሚባል ነው። ሰው
እነዚህ አዲስ እና ባህላዊ ነገሮች ሙዚቃ ስለሆነ ወደውታል ይሄንን። ሌላዎቹን ግን ያው ቀስ ብለው በሚያደምጡት ጊዜ ሰጥተው በሚሰሙት ጊዜ ሁሉንም ሙዚቃ በእኩል እይታ ይወዱታል ብዬ አስባለሁኝ። አይ በጣም ደስ ይላል። የሙዚቃ ምስሎች ከዚህ በኋላ ይለቀቃሉ አደለ? አሁንም እንግዲህ ጾም ይገባል እና ደግሞ በኮንሰርትም የማግኘት እቅድ አለ። ከዚህ በኋላ ምንድን ነው እቅዳችሁ? ኮንሰርት ይኖረኛል፣ እዛ ላይ ሊያገኙኝ ይችላሉ ሰዎች። ከዛ ውጪም የቪዲዮ ስራዎችም ያው ማራናታ ጋር እየተማክረን እየወሰንን ያለ ነው። እንግዲህ ሂደት ላይ ነው ያለው ሁሉም ነገር፣ ስንደርስ አስተዋውቃለሁ። እኔ አሁን ስትናገርም ያንተም የህይወት ፍልስፍና ወይም አካሄድም በራሱ ገራሚ ነው እና እስቲ ከጧት እስከ ማታ እንዴት ታሳልፋለህ? ምን ያስደስትሃል? ካስማሰን ከሙዚቃ ውጪ ለየት ለየት ያለ ሰብእና ካለህ ብዬ ነው የምጠይቅህ። ያው እንግዲህ ለእኔ ብዙ ጊዜ ከዚሁ ጥበብ ስራ ውስጥ ካሉ ሰዎች ጋር ነው ማሳልፈው። ስለዚሁ ምን ይሻላል በሚለው ሀሳብ ላይ ነው ብዙ ጊዜ ማጠፋው፣ በመወያየት በመመካከር። ከዛ ያው ጥበብ ውስጥ ያው የተለያዩ ጸሐፊያን፣ ገጣሚያን፣ ሰዓሊዎች፣ ዳንሰኞች፣ ሁሉም ሰዎች ሊካትቱበት ይችላሉ እና ብዙውን ጊዜ ያው በምክክር ነው ጊዜ ማሳልፈው ከሰዎች ጋር በመገናኘት። የምትወደው ድምፃዊ ማን ነው? ለምሳሌ ማለት አሁን አንተ ንግግርም ዜማ ያደረክ ሰው ነህ እና በቅላጼያቸው ወይም ደግሞ በተለይ የምትወዳቸው ሰዎች እነማን ናቸው? እውነት ለመናገር እኔ ሁሉንም ሙዚቃ በአንድ ስሜት ነው ማየው። ይሄ ነው ብዬ የምለው ሰው የለም፣ ግን ያው አዲስ ነገር ስለሆነ በእኛ ነው የጀመርነው። እንግዲህ በእኔ ነው የጀመርኩት አዲስ ነገር፣ በቃ በዚሁ ነው መሄደው ሀሳቤ። ማለት ያው ይሄ ነው ማለልህ አልችልም። እሺ እንቀበላለን። ካስማሰ እንግዲህ ከዚህ በኋላ ስኬታማ እንድትሆን በስራህ ደግሞ ውጤታማ ሆነ የበለጠ ደግሞ በዓለም አቀፍ የሙዚቃ ውድድሮች ላይ ስምህን እንደምናገኝ ከተሸላሚዎቹ ተርታ በሌሎችም ዘርፎች እንደምናይ ተስፋ አደርጋለሁ። አመሰግናለሁ። እሺ መልካም ጊዜ። እሺ ለአንተ ምንል መሰንበሻ ይቀጥ